ሁለገብ የሙዚቃ ሰው ነው ስለ ፍቅር ስለ ትዳር ህይወቱ ነው የምናወራው በተለይ ባንዳንድ ስራዎቹ ብዙ ሰው ልብ ይለያሉ አስተዋውቀ ነው ስለነበረ ቀደም ብለን አሁንም እናስተዋውቀው ካብነት አጎና አፍሪካ በጣም አሪፍ ቆይታ አርገናል በጣም ደስ የሚሉ በሙዚቃ አዋስተን እናቀርበው ሌላም ጉዳይ አለን አይደለ አንድ ፍቅር ገድል ታሪክም አለን ወደ እንግዳችን ለማለፍ ከእንግዳችን ጋር ያረግነውን ቆንጆ ቆይታ አጭርና ጣፋጭ ቆይታ ለማስደመጥ ያህል አብነት አጎናፍር በሙዚቃዎቹ በጣም የተለየ ሰው ነው ማለት አሻራዩ ነገሮችን ያነሳል እንዴ አንድ አልበም ላይ ዝም ብሎ ብፌ ነገር ነው የሚያረጋቸውና ስዕልም አላቸው ብዙዎቹ ሙዚቃዎቹ ስዕል አላቸው እዚ እንደ ዘፈን ይሆናሉ ብለህ አሁን እኔ ስታለቅሽ ደሳሽ ይመጣል እንትንም ፓትለው ነገር ግን እየቆየህ እንትን ስትለው የሚገርምህ ነገር በነገራችን ላይ ሰዓሊም ነው እና እሱን በጣም በስፋት የምናወራው ሌላ ጊዜ ነው ስለ ሙዚቃው አሁን ግን በፍቅር ህይወቱ በጣም የሚገርመኝ ልዩነት ያለው ልክ ከዚህ ፊት ነጸጋዬን ጸገሸቱን እና አቤል ሙልጌታን እና ይልማ ገብረአብን ስናቀርብ እንግዶቻችን ስናቀርብ እና ተስፋዬ ገብረማርያም ባቀረብን ጊዜ በተወሰነ ደረጃ የገለጹልን ነገርና አሁን እና አብነት ትዳር ውስጥ እና አብነት ትዳር 12 ዓመት ሆኖታል በዛ ውስጥ ያለው ገጽታ ደግሞ ይለያል ስለዚህ እስቲ ባክ አውራን እንጫወት እስቲ ፍቅርና ህይወት ትዳር ቤተሰብ ፍልስፍናው እዛ ቤት ያለው ነገር እንጫወት ብየው በጣም ጥሩ ጊዜ ተጫውተናል ግን ትንሽ አድማጮችን ይቅርታ እንጠይቀው አልተመቸንም ነበር ቦታው እና አው ትንሽ አልፎ አልፎ በዙሪያው ያከባቢ ነገሮች ረብሻ አለው ብዙም ጥራት አለው በያለልም ስቱዲዮ መገናኘት ስላልቻለን ጊዜም ስላልነበረው ነው ያንን ይቅርታ ጠይቄ ግን ጨዋታው ግን አሪፍ እንደሚሆን እናምናለን ወደዛ ነው ባለቤት ስሟ ማን ነው መልካም ነው ስሟ አሁን 12 ምናምን አመታችን ነበርን ያለን የተገናኛችሁበት አጋጣሚ መግባባታችሁ የቱ ድረስ ነው የናንተ ቤት የትዳር የፍቅሪያት ምሰሷ ምንድነው እሷን ጨዋት ከሰው ሰው ይለያያል በጣም የሚገርመው እኔና እሷ ስንገናኝ አው በድንገት ነው በሰርግ ላይ ነው የተገናኘነው በመታየት ብቻ ነው የተዋወቅነው ከዛ በኋላ በአጋጣሚ እኔ ወደ ውጭ ሄድኩኝ ስልክ ተቀያየረን ትንሽ ጊዜ ተገናኘን ወደ ውጭ ሄድኩኝ ግን በቃ እደውልላት ነበር ከዛ እሷም ስትሄድ አድራሻ ተለዋውጠን እንደዋወል ነበር ከዚህ ሁሉ በኋላ ነው ኢትዮጵያ ልታችንም ስመጣ ተገናኝተን መኖር የጀመርነው ግን በጣም ለየት የሚያደርገው ነገር ብዙ ጊዜ ሰው አጋሩን ሊያገኝ የሚችልበት አጋጣሚ ከስራው ጋር በተገናኘ ለምሳሌ እኛ አርቲስት ስንሆን ወይ ማታማታ ከመጣ ሰው ጋር ወይም ሙያ ውስጥ ያለ ተወዛዋይ ዘፋኝ እዛ አካባቢ ነው አካባቢ ካለው ነው እንትን ምትልናሪ ነው አርቲስት ሆኖ ሌላ አይነት ፕሮፌሽን ውስጥ ያለ ሴት አብሮ የሚኖር ማለት ነው እሱ ብቻ ደግሞ ሳሚ ገርመው ስለ ሙዚቃ ጉዳይ አስተንት ነው ሰው ሁሉ ሲንገበገብ የቱጋንም ተሰራው እዚጋንም ተሰራው እስቲ ዘፈኖችም ምሳን ምቀን ደስ ሲለኛው ደስ የሚለት እንጂ ያ ዘፈነ ኢንተርቪው አሁን ምሳሌን ኢንተርቪው ላሰማው ትችላለች ፊልም ነው የምትወዱ ብዙ ግድ ይላል ማለት የሌለባትን ነገር ለኔ ብላ ለምን አሰሚም ለምን እንደዛ ታደርጊም ለምን እኔን ተነሰሰ ለላት አልችል ሰው ነው የሚነግራት አብነት እንትን ኢንተርቪው ሰጥቶና እንደዚህ ደስ የሚል ነገር ተናገረ ወይም ደስ የማይል ነገር ተናገረ ምንም ከሰው ነው ሰውና በዚህ በዚህ ታሳዝነኛለችና ሙያዋ ምንድነው ፋርማሲስት ነች ግን ሞር ቤት ነው ብዙ ጊዜ እንትለው ሙያው እንደዛ ነው ግን ማንም ሰው ሆኖ ግን ሙዚቃ ላይ አሁን ሙዚቀኞች ዘፋኞች እኔ ቤት ይመጣሉ የሷ እንትን ከሌሎቹ ለየት ይላል ብዙም አትደነግጥም አንዴ በጣም እናደድና ሰቃለሁ ማለት ንዴቴን ስገልጽ ገብታ ነው የምትተኛው ስለሚጠበቀው ፕሮግራም ስንጨነቅ ወስናስ ምናምን ብዙ እንትን አይደለችም እና ለምን ብላት ማታቀው ስሜት ባለው ነገር ውስጥ ጫና ይመስላል ነገር ስታይ ፕሮግራሙ ነገሩ አልቆ ሲሳካ ስታይ ምናምን ደስ ይላታል አይ ቲንክ በዚህ በጣም የተለያየን ስለሆነ ሁለቱን ነገሮች አጋጭተን ለመቆየታችን ምክንያት ያይመስልኛል መቻቻሉ ምናምን የሚባለው ነገር ትንሽ ቫራይቲ ያለው ይመስልኛል የኛ ቤት በጣም ነፃ ያረጉኛል ራሴንም አይበታለሁ እና ከነሱ ጋር ማሳለፈው ጊዜ ለኔ በጣም አንዳንዴ ወዴት ወስድከው የቲዘቪር ጋር አብነት ይዞት ይሄዳል እናም ነው ይባላል በፊት ትንሽ ልጅ ከሆነ ይሄዳል በቃ ብያወራቸዋለሁ እና በጣም ነው ልጆች ወደው ማለት ከበፊትም ጀምሮ ነው ሶ አሁን ሶስት ልጅ ወልጃለሁ የሚገርመው ሴቶች ናቸው ሶስቱ ያብስራ ትልቋ ነች ኒልዳና ሁለተኛዋ ነች እድላዊ ሶስተኛዋ ነች ለጓዘ 9 አመቷ ነው መካከለ ያለች 7 ትኛው አዲስ ነች
አሁን ደሞ ይበለጣ ከምንም በቃ ከምን እግሬ ነገር ከዚህ በቃ ከዓለም ትርምስምስ ያለ ነገር ውስጥ እጂ ከነሱ ጋር ሳወራ ማገኘው በቃ ሰላም ማገኘው ደስታ ለነገር አልችልም ከየትኛውም ደስታ በላይ ከነሱ ጋር ማሳለፍ አንዳንዴ ሲተኙብኝ ቤት ሳልገባ በጣም ነው በቃ የሚደብረኝ መቀጭ ማገኛት ከትምርት ቤት መጥተው ነው የምሰገባ ማገኝባቸው አንድ ሰዓት ምን 30 ደቂቃ ማለት በየቀኑ ነው ማለት ያቺን ሰዓታ በጣም ነው እንትን የምለው በቃ ደስ አይለኝ ቀምን ልበል እንዴት እንደምገልጽ ነኝ እንጃ ምን ፍቅር ብቻ ስስትም አለ በቃ አሁን ቃል በቃል ብዙ ቦታ ተጠቅመዋል ስስት ነው አንተ በቃ ጭንቀት ሁሉ የሚጋባብ ይመስላል በአላማ ማለት በጣም መልካም እናት አለቻቸው እንደሰማ መልካም ነች ብዙ ጊዜ አንዱ መስጣቸው ሳነች ምታበላ ሳነች ምትጠብቀው ምናምን ጀስት ግን አንዳንዴ ውጭ ሆኜ ሲደውሉ ስደውል ምናምን ሰማቸው ድምጻቸው ተቀይመን ነው አልገባ የዛን ያህል የፍቅሬ ብዛት ማለት ነው ስስቴ እንዳልከው ስስት ግን አንዳንዴ ሰዎች ባይበዛ ጥሩ ነው ይሉኛል ግን ያንን ለመቀነስ ተፈልጎ የሚቀነስ ነገር አይመስልኝ አንዳንዴ ወደ ውጭ ሊድስል እባባለሁ ቤቴን በጣም ነው ወደ ቤት ነው ሆኖ ብዙ ስራዎች ቤት ነው የምሰራውና እዛ ብዙ ልጆቹ በጣም ጎበዝ ተማሪዎች ናቸው ትምህርት ቤት በጣም ጎበዝ ሙዚቀኞች ናቸው በነገራችን ላይ አጸሎ ላይ ምን ሰማቸው እነሱ ነው እንዴ እነሱ ድምጽ ነው የሁለቱ ድምጽ ነው ሌላ ትልልቅ የፕሮፌሽናል ባለሙያዎች ነበሩ ግን እነሱ ዘፍ ቤት ሰማው ሳምፕሉ ሰምተው አብረው ሲሉ ሰማቸው አይ እነሱ ይግቡ እንደ ፍሌቨርም ደስ ይላል ልጆችም ሰሙት ደስ ይላል ልጆች ወዱታል አሁን እሱ ዘፈን ሲሰሙ ያ ዞሮ ዞሮ ስታቸው አለ ነገር ስለሆነ ነገ ይወጣል ዋና መሰረቱን ቤዙ ነው ያዙና ከዛ በኋላ አትታገላቸው ነው እንደኛ ነው በቃ ገፍተው ወደ አደለው ይሄዳሉ ስለዚህ መናብነት ቤት ውስጥ በአንድ ጣሪያ ስር ሁለት የተለያየ ዓለም አለ ሶስት ያንተ ዓለም አለ የባለቤት ዓለም አለ የልጆች አለ ስለዚህ እዚ ልዩነቱ በራሱ አንድ የሆነ ውበት ፈጥሯል ማለት ነው ሶስቱን ሼር አርገን ቤት ውስጥ እየተወደድን ሁሉ ግዜ አዳዲስ ምራፍ የከፈትን የምን ኖረውና ቆይታችን ይሄ ነው ገና እንቆያለን አደስ የሚል ቤት ነው ደስ የሚል ተዳር ነው ይሄ ሁሉ ነገር ግን የሆነው እሷ ምርጫዋን ይሁን ሆኖ ላይሆን ይችላል የሄሎዋ ነገር የእግዚአብሔር ስጦታ የእግዚአብሔር ምርጫ ነው ብዬ ነው የማስበው ምክንያቱም ስፔሻሊ በእኛ ሙያ ብዙ ሰው ጋር ትገናኛለህ ብዙ ሰው ገፍቶ ይመጣል ብዙ ሰዎችን መቀላሉ ታያለ ግን ደግሞ አይሆንም ብዙም ጊዜ ወቅታዊ ነገር ከአልበሙ ጋር ፕሮፌድ የሚያደርግ አይነት ስሜት ነው ማየው ከተዳር ወደ ተዳርም ባይገባም የፍቅር ግንኙነትም አንተ ስትጨልም አብሮ ይጨልማል እንዳልኩ ነው የስሜት ነገር ግን ብቻ የማንኛውንም ተዳር ግን የእግዚአብሔር ምርጫ የእግዚአብሔር እጅ ሲኖርበት ትልቅ የሚባለውን ነገር ቀለል ተደርጎ እንዲታይ በጣም ነገሮችን ሁሉ አስተካክሎ ስለሚሰራው ቤቱን ምንም አይነት ችግር አይገጥመውም እና ለዛ ይመስለኛል ሁሌ እንዳልኩ አዳዲስ ነገር አለን ይሁን ብቻ መስመር ላይ አይደለም ስለ ሙዚቃ ብቻ እያወራን አይደለም ቤቱ ማመሽቶ የሚነጋው ማለት ነው ብዙ እንትኖች አሉንና አይ ቲንክ ወይ ከተበሳጨው በኔ ሙያ ከደበረኝ ምግብቼ ተኛለሁ እዚህ እኔ ስለተኛው ደግሞ በስራው ተናዶ ምናምን ብሎ ማንም ምክንያቱም ስነግራቸው ስለማይገባቸው ህይወት ይቀጥላል እዛ ቤት ስለተለማመድን የኔን ነገር ዋጥ አድርጌ ሌላ ነው ገባ ስገባ ሌላ ነው እዛ እዛ ውጭ ጣጣይን ጨርሼ ነው ምገባው በዚህ ጉዳይ ትዳር ውስጥ ቅናት አለ የዝና አፍቃሪ ማደናቂ ይደበላለቃል አንዳንዴ ትፈተንበታለ ይረብሻል በዚህ ረብሻ መሀል ፍቅርህን ትዳርህን ያልተበጠበጠው ምናልባት ከሷ ተፈጥሮ ጋር ካለ መልካም ነገር ከሆነ እሱን ብትነግረን ብዬ እውነት ነው አዎ አንዱ እሱ ነው ቅናት የሚባል ነገር ያለበት አይመስለኝም ግን ትወደኛለች እንጂ አትቀናብኝም አንደኛ ባለውም ነገር አትቀና ማለት በሙያዬም ያህል አትቀናም ስለዚህ በሌላ ነገር ደግሞ የበለጠ አትቀናም አንዳንዴ እንደዚህ አይነት ቦታችም ላይ ማየት መገኘትም አትፈልግም ስለዚህ በአብዛኛው ነገሮች ላይ አትኖርም አትክለውም ስራ ብዙ ጊዜ አትመጣም አይነ ኮንሰርትም ካለ ከተመቸት ደስ ካላት ነው እንጂ አትመጣም መምጣት ባለበትም ቦታ ግድ ከሆነ በደንብ በግድ ፑሽ አርገህ ትመጣለች ከዛ በተረፈ ከመውደድ ያለፈ ቅናት ስለሌለበት ሰላም ያ የቅናት መንፈስ ነው ደግሞ በአብዛኛው በትዳርን የሚያፈርሰውና ያ የለባትም እና ለዛም ይመስለኛል እና እንደውም አንዳንዴ ለምን አትቀና ምናምን ብዬ ሁሉ እንትልል ይችላለሁ እንዴት ዝም አለች ነው
ስራዬንም እኔንም ወዳጁ እስካሁን ሰፖርት ለምታደርጉኝ ወዳጆች አርናቂዎች ቤትኛው ማከታቻላላችሁ ምስጋና አቀርባለሁ አንተንም በፕሮግራም ልስም በጣም እጅግ አድርጌ አመሰግናለሁ በምን እንሰናበት ደስ ለሚል ሂድ ያዛት የሚለውን ዘፈን ጋብዝልኝና ሂድ ያዛት ብዬ መጀመሪያ ላይ ያደረኩት ቅመም ውስጡ ያለው